ሰላም ሰዎች እንዴት ናችሁ? የጂኦግራፊ ግሬድ 12 ዩኒት 3 ዛሬ ፓርት 2 እናያለን። ጂኦሎጂካል ስትራክቸር ኤንድ ሪሊፍ ኦፍ ዘ ሆርን ኦፍ አፍሪካ ነው። ወደ ርዕሳችን ከመግባታችን በፊት ሁላችሁም ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ ተባበሩኝ። እሺ፣ አመሰግናለሁ። ወደ ርዕሳችን ንግባ። Geological history of the Horn of Africa. The geological history of the Horn of Africa cannot be separated from the geological history of Africa. የሆርን ኦፍ አፍሪካን ጂኦሎጂካል ሂስትሪ ስናወራ በዛውም ስለ አፍሪካ እያወራን እንደሆነ መገመት አለብን። ምክንያቱም ተነጣጥሎ የሚታይ ነገር አይደለም የሁለቱ ሂስትሪ። It deals with the various geographic activities that has been occurred for many million years in the past. ጂኦሎጂካል ሂስትሪ ስንል ስለምን እያወራን ነው? ከብዙ ሚሊዮን ዓመታት ጀምሮ በነበረው በሳይንሳዊ መንገድ ማለት ነው። ከብዙ ሚሊዮን ዓመታት ጀምሮ በፊት የነበሩ በመሬት ላይ የሚከናወኑ የተለያዩ አክቲቪቲዎች አሉ። እነሱን ማለታችን ነው። The geological history of the Horn shows us the four major geological eras that has elapsed. ጂኦሎጂካል ሂስትሪ ኦፍ ዘ ሆርን ስናይ በአራት አበይት ኢራዎች ይከፋፈላል እና each era is divided into period። እያንዳንዱ ኢራዎች ደግሞ ለፔሪዶች እንከፋፍላቸዋለን። and each period is subdivided into epoch። እያንዳንዱን ፔሪዶች ደግሞ ወደ ኢፖክ እንከፋፍላቸዋለን ማለት ነው። ስለዚህ በአጠቃላይ ስለ ጂኦሎጂካል ሂስትሪ ስናወራ በትልቁ ለአራት ዲቫይድ እናደርጋለን። ሆርን ኦፍ አፍሪካ ላይ ብቻ ሳይሆን ቶታሊ የእርዝን ጂኦሎጂካል ሂስትሪ ስናወራ ለአራት ነው የምንከፍለው። ከዛ ደግሞ ይህንን ኢራ ወደ አነስ ወዳለ ወደ ፔሪድ ዲቫይድ እናደርገዋለን። እነዚህን ፔሪዶች ደግሞ አነስ ወዳለ ወደ ሌላ ወደ ኢፖክ እንከፋፍለዋለን ማለት ነው። The geological era is distinguished from other based on the ground of the following three characteristics. በምን ላይ ተመስርተን ነው የዓለምን ወይ ደግሞ የሆርን ኦፍ አፍሪካንም ይሁን የአፍሪካን ጂኦሎጂካል ስትራክቸር ወደ ኢራ የምንከፋፍለው ከተባለ ሶስት ዋና መስፈርቶች አሉን። የመጀመሪያው the relative position of the continent ኮንቲኔንቶች ከነበሩበት ቦታ አንጻር አሁን ላይ እንደምናየው ሁሉም አሁን ባሉበት ፖዚሽን ላይ አልነበሩም። ስለዚህ አንድ ላይ በነበሩበት ሰዓት ከዛ ደግሞ እርስ በርሳቸው መሰነጣጠቅ በጀመሩበት ሰዓት አሁን ደግሞ በጣም ተራርቀው አሁን ወዳሉበት ሼፕ ስለዚህ ኮንቲኔንቶቹ ባሉበት ፖዚሽን አንጻር አይተን ሁለተኛው መስፈርታችን ደግሞ the characteristics of the prevailing climate በተለያየ ኢራ ውስጥ የተለያየ ክላይሜት ነበረ። በጣም ያለማቋረጥ ሲዘንብበት የነበረ ዘመን ነበረ። በጣም ሀሩር የነበረበት ዘመን ነበር። ስለዚህ በክላይሜቱ ላይ ዲፔንድ አድርገንም እንከፋፍሏለን። ሶስተኛ ደግሞ the predominant life forms ሰዎች አሁን ባለው በሲኖዞይክ ወይ ደግሞ በመጨረሻው ኢራ ብቻ እንዳሉ እንደ ኤግዚስት ያደረጉ ነው የሚባለው። ነገር ግን ከዛ በፊት ደግሞ ፕላንቶች ብቻ ኤግዚስት ያደረጉበት የመጀመሪያዎቹ እነ ዳይኖሶር ምናምን የነበሩበት ዘመን በአጠቃላይ ምን አይነት የላይፍ ፎርሞች ህይወት ያላቸው ነገሮች እንደተፈጠሩ ዲፔንድ አድርገን እንከፋፍላለን። ስለዚህ በምን ላይ ቤዝድ አድርገን ነው ጂኦሎጂካል ሂስትሪን ክላሲፋይ የምናደርገው ወደ ተለያየ ኢራ ወደ ፓሌንዞይክ ምናምን ፕሪካምቢራ የምንከፋፍለው ከተባለ በኮንቲኔንቶቹ ፖዚሽን በነበረው የክላይሜት ታይፕ እና በላይፍ ፎርሞች ህይወት ባላቸው ነገሮች። Summary of a major geological events in the Horn. Let's begin considering the different geological eras and study the events that took place in those eras. አሁን በደንብ ሰምራይዝ እናድርጋቸው ጥልቅ ባንገባም የጂኦሎጂካል ኢቨንት ማለት ነው። the Precambrian era the oldest ነው። ኢራዎችን በአጠቃላይ ለአራት እንከፍለዋለን። Precambrian era፣ Paleozoic era፣ Mesozoic era እና Cenozoic era ብለን ማለት ነው። Precambrian era የምንለው the oldest era ሲሆን from 4.5 billion years to 6 million years ago like በሳይንቲፊካሊ ሰዎች የሚያምኑት ምንድነው ከ4.5 ሚሊዮን ዓመታት በፊት በቢግ ባንግ ቲዮሪ አማካኝነት ዓለም ተፈጠረች ብለው ነው። ስለዚህ ከዛ ጊዜ እስከ 600 ሚሊዮን ዓመታት በፊት የነበረው ፔሪድ ፕሪካምቢሪያን ኢራ ብለው ይጠሩታል። ሁለተኛው ደግሞ የፓሌንዞይክ ኢራ ነው። ፓሌንዞይክ ኢራ ደግሞ ከ600 ሚሊዮን ዓመታት በፊት እስከ 250 ሚሊዮን ዓመታት በፊት ማለት ነው። ሶስተኛው ኢራ ደግሞ ሚሶዞይክ ኢራ ነው። from 250 ሚሊዮን years ago up to 70 ሚሊዮን year ago ከ250 ሚሊዮን እስከ 70 ሚሊዮን ባለው ቢሲ year ago ደግሞ ሚሶዞይክ ኢራ እናገኛለን። የመጨረሻው አራተኛው ኢራ ደግሞ ሲኖዞይክ ኢራ ነው። ከ70 ሚሊዮን እስከ ፕሬዘንት ታይም እስከ ሪሰንት ታይም ማለት ነው።
እንዳትረሱ እነማን እንደነበሩ ፕሪካምቢሪያን፣ ፓሌንዞይክ፣ ሚሶዞይክ እና ሲኖዞይክ ናቸው። ፕሪካምቢሪያን ከተመሰረተችበት ዓለም ከ4.5 እስከ 600 ሚሊዮን ዓመታት በፊት፣ ፓሌንዞይኩ ደግሞ ከ600 ሚሊዮን ዓመታት በፊት እስከ 250 ሚሊዮን ዓመታት በፊት፣ ከሚሶዞይክ ደግሞ ከ250 ሚሊዮን ዓመት በፊት እስከ 70 ዓመት በፊት፣ ሲኖዞይክ ደግሞ ከ70 እስካሁን ድረስ ብለው ነው የሚያምኑት ሳይንቲፊካሎቹ። ፕሪካምቢሪያን ኢራ ሞር ዲቴይሉን ስናይ የነበረው ላይፍ ፎርም ምናምን እንደሚመስል በእያንዳንዱ ኢራ the Precambrian era is the oldest and the longest geological era, covering about 5/6 of the Earth's geological time. በጣም ጥንታዊውና ከጂኦሎጂካል ኢራ ስንመድባቸው ትልቁን ቦታ የሚወስደው 5/6 የሚያክለውን ቦታ የሚወስደው ይሄ የፕሪካምቢሪያን ኢራ ነው። 5/6 ማለት ላይክ በጣም ብዙ ጊዜ ከቨር የሚያደርገው ኢራ ዓለም የቆየችበት ስቴት በፕሪካምቢሪያን ላይ ነው። The following geological event occurs in the horn during the era እና በፕሪካምቢሪያን ወይ ደግሞ በዚህ ጥንት ጊዜ ሆርን ኦፍ አፍሪካ ውስጥ የተፈጠሩት ምንድን ነበሩ? አንደኛው ፍሪኩዌንት ኦሪጂኒክ ሙቭመንት የድንጋዮች መንቀሳቀስ ምናምን ማለት ነው። ፍሪኩዌንት ኦሪጂኒክ ሙቭመንቶች። ሁለተኛው ኢንተንሲቭ የሆነ ቮልካኒክ አክቲቪቲዎች በተለያየ ቦታ ቮልካኖች ነበሩ። ሶስተኛው ዴኑዴሽን ዱሪንግ the later period። ዴኑዴሽን ማለት የመሬት መሸርሸር ማለት ነው። በኤክስተንሲቭሊ በሂውጅ አማውንት ማለት ነው። መሬቱ ሲደረመስ ሲሸረሸር ዴኑዴሽን ይባላል። ስለዚህ በፕሪካምቢሪያን ሆርን ኦፍ አፍሪካ ውስጥ ዴኑዴሽን ነበረ። ኢን ሌተር ፔሪድ ነው ግን ስላችሁ የፕሪካምቢሪያን ኢራ ሊያልቅ አካባቢ ወደ 600 ወይ ደግሞ ወደ 700 ሚሊዮን ይርስ አካባቢ formation of folded mountain ranges in northeast and southeast direction። ሌላው በፎልድ ማውንቴን የፎልድ ማውንቴኖች መፈጠር ማለት ነው። ፎልዲንግ ማለት ኢን ኦፖዚት ዳይሬክሽን ሁለት ፎርሶች ሙቭ ሲያደርጉ ኢንተርናል ፎርሶች ማለት ነው ኮምፕረስ አድርገው አፐር የሆነውን ላንድ ወደ ላይ ይገፉትና ማውንቴን ይፈጠራል። ይሄ ፎልድ ማውንቴን ሬንጅ እንለዋለን። እና እንደዚህ አይነት ማውንቴኖች ከሆርን አፍሪካ ሰሜን ምስራቃዊ እና ደቡብ ምዕራባዊ ቦታ ላይ ይገኛሉ። ተፈጥረው ነበር። ይቅርታ። During the Precambrian era, the first form of life emerged such as amoeba and jellyfish. በፕሪካምቢሪያን ጊዜ የተፈጠሩት ህይወት ያላቸው ነገሮች እንደ አሜባ እና ጄሊፊሽ አይነት ፎርሞች ነበሩ። The oldest rock formed the old crystalline basement and the rock underlies all other rocks. ሌላው ደግሞ በፕሪካምቢሪያን ጊዜ ሮኮች ነበሩ ኖርማሊ እና እነዚህ ኦልድ ክሪስታሊን ቤዝመንት ሮክ እንላቸዋለን በአሁኑ ጊዜ። እና እነዚህ በፕሪካምቢሪያን ጊዜ ተፈጥሮ የነበሩት ሮኮች ከሁሉም ከዛ በኋላ ሚሶዞይክ ላይ የሚፈጠር ይኖራል፣ ሲኖዞይክ ላይ የሚፈጠር ይኖራል። ከሁሉም አይነት ሮኮች በታች ስርኛው ቦታ ላይ የሚገኙት ሮኮች ናቸው ማለት ነው። ስለዚህ እንዳትረሱ ማስታወስ ያለባችሁ ተርሞች አሜባ እና ጄሊፊሽ በፕሪካምቢሪያን ጊዜ የነበሩ የመጀመሪያ ፎርሞቹ ናቸው። ቤዝመንት ሮክ ምንድን ነው? ኦልድ ክሪስታሊን ቤዝመንት ሮክ ይባል ነበረ በፕሪካምቢሪያን ጊዜ የነበረው ሮክ። በሳውዝ ዌስት እና በኖርዝ ኢስት ላይ ሬንጅ የሆኑ ፎልድ ማውንቴኖች ተፈጥረው ነበረ። ዴኑዴሽን ነበረ፣ ቮልካኒክ አክቲቪቲዎች ነበሩ፣ እንዲሁም ፍሪኩዌንት የሆነ ኦሪጂኒክ ሙቭመንት ነበረ። Today, in a few areas of Ethiopia, outcrops of an old crystalline basement complex rocks are found on the surface due to continuous denudation. ምንም ያህል ቅድም እንደነገርኳችሁ ከላዩ ላይ በተለያየ ኢራ የተፈጠረ ሮክ ተደርድሮባቸው ሎወር ኤሪያ ላይ ቢገኙም እነዚህ ሮኮች በጣም ብዙ ከመሸርሸራቸው የተነሳ እነዚህን ሮኮች አሁን ልናያቸው እንችላለን። ላይክ በአይን ለመታየት ደርሰዋል፣ ብዙ ከመሸርሸሩ የተነሳ ማለት ነው። ለምሳሌ እንደዚህ አይነት ሮኮችን የት ቦታ ላይ ልናይ እንችላለን? ኢትዮጵያ እና ሆርን ኦፍ አፍሪካ ላይ ኢን ሴንትራል ኤንድ ኖርዘርን ትግራይ፣ ኢን መተከል፣ አሶሳ፣ ኢሉባቡር ኤንድ አባይ፣ ኢን ሴንትራል ሲዳማ፣ ሳውዘርን ኦሞ፣ ሳውዘርን ባሊ ኤንድ ቦረና፣ ኢን ሴንትራል ዌስተርን ኤንድ ኢስተርን ኤርትራ። ስለዚህ በሴንትራል ዌስተርን እና ኖርዘርን ኤርትራ ውስጥ፣ ቦረና፣ ባሌ ውስጥ፣ ሲዳማ እና ኦሞ፣ አሶሳ፣ ኢሉባቡር፣ ባሌ፣ መተከል እና ትግራይ ውስጥ እነዚህ በፕሪካምቢሪያን ጊዜ ተፈጥሮ የነበረው ሮክ በመሸርሸር ምክንያት ተጋልጦ በአይን እስከመታየት ድረስ ደርሷል። ሁለተኛው ኢራ ፓሌንዞይክ ኢራ from 600 ሚሊዮን up to 250 ሚሊዮን years ago። ፓሌንዞይክ ኢራ የምንለው ደግሞ ሁለተኛው ነው። The main geological events of the Paleozoic era were denudation and penetration።
በሁለተኛው ኢራ ላይ ደግሞ በጣም የተከሰቱት ነገሮች ዋናዎቹ ምንድን ነበሩ? የመሬት መሸርሸርና ለጥ ማለት። አሁን መጀመሪያ ላይ ሮክ ማውንቴን ምናምን ሲመሰረት ነበር፣ ፎርምድ ሲሆኑ ነበር፣ በጣም ሲንቀሳቀሱ ነበር። እዚህ ላይ ደግሞ የሆነው ምንድን ነው? መሬቱቱ ብዙም እንትን አክቲቪቲ አልነበራትም፣ ብቻ የመሸርሸርና ለጥታ ሞመንት ነበረ። ኖ ሲግኒፊካንት ስትራክቸራል ፎርሜሽን ቱክ ፕሌስ። ልክ እንደ ፕሪካምቢራን ጊዜ በጣም ትልቅ የሆነ የኮንቲኔንት ሼፕ ምናምን ለውጥ አልነበረም። The massive denudation activity resulted in the formation of Isenberg in some parts of Ethiopia and the Horn. ነገር ግን ኮንቲኔንስ የሆነ መሸርሸር ስለነበረ ብዙ በተሸረሸረ ቁጥር ደግሞ የተሸረሸረው ነገር አንድ ቦታ ሲከማች ኢሰንበርግ እየፈጠረ ይሄዳል። ኢሰንበርግ ማለት ከአንድ ቦታ ተሸርሽሮ አንድ ቦታ ላይ ይከማችና ይቆልላል። እሱ ነው ኢሰንበርግ የምንለው። ስለዚህ በተለያዩ የኢትዮጵያና የሆርን ኦፍ አፍሪካ አካባቢ ላይ ኢሰንበርግ ተመስርቶ ነበር። በምን ሪዛልት? በዴኑዴሽኑ። ፓሊንዞይክ ኢራ is known for the predominance of invertebrates. በፓሊንዞይክ ጊዜ የነበሩት አኒማሎች ወይ ደግሞ ላይፍ ያላቸው ነገሮች ኢንቨርተብሬቶች ነበሩ፣ ተሳቢ አኒማሎች ማለት ነው። ስለዚህ ይሄ ነው ስለ ፓሊንዞይክ መጽሐፋችን የሚለው። ኢንቨርተብሬት ዶሚነንት ያደረጉበት ጊዜ ዴኑዴሽን እና ፔኔፕሌሽን የነበረበት እንዲሁም ደግሞ በዴኑዴሽን ሪዛልት ኢሰንበርግ የተፈጠረበት ጊዜ ነበረ። ሶስተኛው ኢራ ደግሞ ሚሶዞይክ ኢራ የምንለው ነው። በሜሶዞይክ ኢራ ከ250 ሚሊዮን እስከ 700 ሚሊዮን ዓመታት በፊት የነበረው ሲሆን በኢራ ኦፍ ሬፕታይል በማለት ይታወቃል፣ በተዘዋዋሪ ማለት ነው። እና ዳይኖሰሮችም ኤግዚስት አድርገዋል ተብሎ የሚታሰበው በዚህ ኢራ ውስጥ ነው። ኢራ ኦፍ ሬፕታይልስ እንለዋለን። The most important geological occurrence of the Mesozoic era in the Horn were the sinking and uplifting of land masses. ሌላው በጣም ሲግኒፊካንት የሆነው በሜሶዞይክ ኢራ ጊዜ የተፈጠረው ምንድን ነው? መሬት ወደ ውስጥ መስመጥ እና ከዛ ደግሞ ከፍ ማለት። ወደ ታች ሰምጣለች ማለት ስትሰምጥ ላዩ ላይ በሙሉ ምንድነው ከውቅያኖሶች አካባቢ ያለ ውሃ ከበር ያደርገዋል ላንዱን። ከዛ ደግሞ ከፍ ሲል ውሃው ወደ ውጭ ይፈስና ላንዱ ከፍ እያለ ይመጣል ማለት ነው። ስለዚህ የመሬት ከፍና ዝቅ ማለት ዋናው ኢቨንት ነበረ። በአጠቃላይ የሜሶዞይክ ኢራን ለሶስት እንከፍለዋለን በዋናነት ክሪታሺየስ ፔሪድ፣ ጁራሲክ ፔሪድ እና ቲራሺክ ፔሪድ ብለን ማለት ነው። የክሪታሺየስ የምንለው ከ70 ሚሊዮን ዓመታት በፊት የነበረው ወደ ሜሶዞይክ ኢራ መጨረሻ አካባቢ የነበረው ነው። ጁራሲክ ደግሞ መካከለኛው ዓመት ላይ ከ142 ሚሊዮን ምናምን ዓመታት በፊት። ቲራሺክ የምንለው ደግሞ ላይክ መጀመሪያ አካባቢ ሜሶዞይክ ኢራ መጀመሪያ ፓሊንዞይክ አልቆ ማለት ነው ከ250 ሚሊዮን ዓመታት በፊት። The landmass sank during the Mesozoic, Triassic and Jurassic period. መቼ ነው መሬቱ ወደ ታች ሲሰምጥ የነበረው? በትራሺክ እና በጁራሲክ ፔሪድ፣ በጥንታዊውና መካከለኛ ላይ ባለው ፔሪድ ማለት ነው። In the Triassic period, the land mass sank due to the internal forces. በውስጣዊ ፎርሶች ወይ ደግሞ ኃይል አማካኝነት መሬት በትራሺክ ጊዜ ሳንክ አድርጋ ነበር፣ ሰምጣ ነበር ወደ ታች። This event was followed by the transgression of nearby sea into the mainland of today's Somali and southeastern of Ethiopia. ይሄ ወደ ታች ትራንስግሬሽን የመሬት መስመጥ ደግሞ አካባቢው ላይ የነበረው ውሃ ኬስ ነው ማለት ነው ወደ ሶማሊና ወደ ሳውዝ ኢስት ኢትዮጵያ መጥቶ ሜንላንዱን ከቨር እንዲያደርገው ሆኗል ማለት ነው። ማለት ህንድ ውቅያኖስ አለ፣ የሌላ እነ ሬድ ሲ ምናምን አሉ አይደል? ከዛ መሬቱ ዝቅ ሲል መጥተው ከቨር ማድረግ ማለት ነው። During the Triassic period, the oldest sedimentary rock known as Adigrat sandstone were formed. በሜሶዞይክ ጊዜ ብዙ አይነት በሆል ኢራው ላይ ማለት ነው ብዙ አይነት ሴዲመንታሪ ሮኮች ተፈጥረዋል እና ከነዚህ መካከል ኦልደስት የሆነውና የመጀመሪያው የሆነው አዲግራት ሳንድስቶን ነበር የተመሰረተው። መቼ? በትራሺክ ፔሪድ ማለት ነው። In the Jurassic period, the transgression of the sea continued to the mainland in the northwest direction. ይሄ በትራሺክ ፔሪድ ጀምሮ የነበረው የመሬት መስጠም በጁራሲክም ቀጠለ። ሁለተኛው ፔሪድ የመካከለኛው ፔሪድ ማለት ነው። በዚህም ጊዜ ቀጠለና በሶማሊና በሳውዝ ኢስት ብቻ የነበረው መስጠሙ ቀጥሎ እስከ ኖርዝ ዌስት ዳይሬክሽን ወደ ትግራይና ከትግራይ ወደ ዌስት ዳይሬክሽን በኩል ቀጠለና መሬት ሆርን ኦፍ አፍሪካ መስጠሟን ቀጠለች ማለት ነው። This event disposed another sedimentary rock known as ሂንታሎ ላይምስቶን። በጁራሲክ ፔሪድ ደግሞ የተፈጠረው ሌላው ሴዲመንታሪ ሮክ ምንድን ነበረ? ሂንታሎ ላይምስቶን የሚባል ነበረ። ሶስተኛው ደግሞ ክሪታሺየስ ፔሪድ
and the landmass began to rise and the sea started to regress towards the southeast, depositing sedimentary rock known as the upper sandstone. በክሪታሺስ ፒሪየድ ደግሞ ከሁለቱ አንጻር በተቃራኒው ማለት ነው። ሁለቱ ላይ ምንድን ነበር ሲሆን የነበረው? የተለያዩ ቦታዎች እየሰመጡ ነበረ። በክሪታሺስ ፒሪየድ ግን አፕሊፍት አደረገ፣ ድጋሚ ወደ ላይ ከፍ አለ መሬቱ። ከፍ በሚልበት ጊዜ ውሃውን ወደ በነዳጅ አማካኝነት ከመሬት ስር አኪሙሌት የሆነ አለ ብዙ፣ የቀረው ደግሞ ይመለሳል ወደ ቦታው። ብቻ መሬቱ ከፍ እያለ መጣ ማለት ነው። ከዛ በዚህ በክሪታሺስ ፔሪየድ ጊዜ ደግሞ የተፈጠረው ሌላ የሴዲመንተሪ ሮክ ነበረ። ይሄ ሴዲመንተሪ ሮክ አፐር ሳንድስቶን ይባላል። Upper sandstone is the youngest sedimentary rock than therefore overlies in the rest. Upper sandstone ምንለው ወይ ደግሞ በክሪታሺስ ፔሪየድ ጊዜ የተመሰረተው ሴዲመንተሪ ሮክ ከሌሎች ሴዲመንተሪ ሮኮች አንጻር በጣም ወጣቱና ያንጉ ነው። ስለዚህ ያንግ ስለሆነ የሚገኘውም ከሁሉም በላይ ነው። ከሁሉም በላይ ማለት መጀመሪያ ያው የፓሊንጆይክን የፕሪካምብሪያን ሳንቆጥር ከታች አዲግራት ሳንድስቶን አለ። ከዛ በጁራሲክ ፔሪየድ የተመሰረተው ሂንታሎ አለ። በስተመጨረሻ ከላይ ደግሞ የምናገኘው አፐር ሳንድስቶንን ነው በክሪታሺስ ፔሪየድ የተመሰረተው። Because of the direction of the regression and deposition, upper sandstone is the youngest and the thinnest in the southeast, and it's the oldest and the thickest in the northwest. ከተፈጠሩበት ዳይሬክሽን አንጻር ከሪግሬሽን እና ዲፖዚሽን ማለት ነው። መጀመሪያ ትራንስግሬሽን ማለት የመሬቱ መስመጥ ማለት ነው። ከዛ ሪግሬሽን ማለት ደግሞ ወደ ላይ መምጣት። ስለዚህ ከዳይሬክሽኑ መጀመሪያ የት ነበር ያለው? ሶማሊና ሳውዝ ኢስት አካባቢ። ከዛስ ወደ ኖርዝ ዌስት መጣን፣ ወደ ላይ ከፋን። ስለዚህ በእንትን ካየነው በሳውዝ ኢስት ካየነው ወጣቱ ነው መጨረሻ ላይ የተመሰረተው የቲነስ እና ያንገስ ነው። ነገር ግን ወደ ላይ ወደ ኖርዝ ኢስት ከፍ አለ ማለት ኦልደስት እና ቲከስት እየሆነ ይሄዳል። ምክንያቱም መጀመሪያ ላይ ከሱ ኦልድ የሆነ አልተመሰረተም በኖርዝ ዌስት አካባቢ። በእርግጥ ሂንታሎ እዛ ላይ ነበር፣ ግን መጽሐፋችን ለምን ሪፈር እንዳደረገው ባላቅም በኖርዝ ዌስት ሲመጣ ወደ ላይ ከፍ እያለ ከሳውዝ ኢስቱ በጣም እየራቀ ሲመጣ ቲከስት እና ኦልደስት እየሆነ ይመጣል። ነገር ግን በሳውዝ ኢስቱ ስቲል ያንገስት ነው፣ ምክንያቱም ከሱ በፊት የተፈጠሩ ሮኮች አሉ እዛ እነ አዲግራት እና እነ ሂንታሎ ማለት ነው። The Mesozoic era was an era of a sedimentary rock formation in Ethiopia and the Horn. በአጠቃላይ የሜሶዞይክ ኢራ ሴዲመንተሪ ሮክ የተመሰረተበት ዓመት ነው ማለት እንችላለን፣ በሆርን ኦፍ አፍሪካ እና በኢትዮጵያ ማለት ነው። The deposited sandstone vary in age and thickness from northwest to the southeast direction. የተመሰረቱት ሳንድስቶኖች በእድሜና በውፍረት በቲክነሳቸው ከኖርዝ ዌስት ያሉት እስከ ሳውዝ ኢስት ያሉት የተለያዩ ናቸው። ያው ውሃ አፈሳሰሱም የተለያየ፣ የአሰማመጡም አሰጣጠሙም የተለያየ ስለሆነ የተለያዩ አይነት ሳንድስቶኖች ናቸው ከኖርዝ ዌስት እስከ ሳውዝ ኢስት የምናገኛቸው። The Adigrat sandstone is older and thicker in the southeast and progressively decreases in age and thickness to the northwest. ከላይ ለአፐር ሳንድስቶን ምንድን ነበር ያልነው? በሳውዝ ኢስት ሲሆን ቲከስት እና ያንገስት ይሆናል። ወደ ኖርዝ ዌስት ሲመጣ ደግሞ ኦልደስት እና ቲከስት ይሆናል ብለን ነበረ። አዲግራትም ወደ ሳውዝ ኢስት ሲሆን ኦልደር እና ቲከር ይሆናል። በሱ ከአፐር ሳንድስቶን ተቃራኒ ማለት ነው። ምክንያቱም እዚህ ቦታ ላይ ብዙ ቆይቷል። መጀመሪያ አካባቢ ነው የመጣው። ከዛ ደግሞ ወደ ኖርዝ ዌስት በሄደ ቁጥር ያንገር እና በኤጅም ያንገር እየሆነ ይሄዳል፣ በቲክነስም እየሳሳ ይሄዳል ማለት ነው። The transgression of the sea extended up to the northwestern Ethiopia as far as central Tigray and the western slope of the western highlands. ላይክ ጀነራላይዝ ስናድርገው እስካሁን ድረስ ስናወራ የነበረውን በአጠቃላይ የመሬት መስጠሙ እስከ ኖርዝ የሰሜን ምዕራባዊ ኢትዮጵያ ድረስ ደርሶ ነበር። ሴንትራል ትግራይ እና የዌስተርን ሃይላንድ ስሎፖች ድረስ ሄዶ ነበረ። The sedimentary rock formed in Mesozoic era were later buried by overlying Cenozoic igneous rock. አሁን ላይ የተመሰረቱት በሜሶዞይክ ኢራ ማለት ነው። እነ አዲግራት፣ እነ ሂንታሎ፣ እነ አፐር ሳንድስቶን በኋላ ላይ በመጨረሻው ኢራ በሚፈጠረው ሮክ፣ ያኔ ደግሞ ኢግነስ ሮክ ነው የሚፈጠረው። በኢግነስ ሮኮች አንደር ላይ ይደረጋሉ፣ ይሸፈናሉ ማለት ነው። however the sedimentary rock have been exposed to the surface in some areas of Ethiopia. ምንም ያህል በሲኖዞይክ ጊዜ በሚፈጠረው ሮክ በኢግነስ ሮክ ከቨር ቢደረጉም አንዳንድ የኢትዮጵያ ቦታዎች ላይ ለሰርፌሱ ተጋልጠው እናያቸዋለን። They are thinnest because they are the youngest in the southeast, and they are the thickest because they are the oldest in the northwest. ወደ ሳውዝ ኢስት ሲሆን ቀጭን ናቸው፣ ወደ ኖርዝ ዌስት ሲሆን ደግሞ ወፍራም ናቸው።
One can see them exposed on the surface mostly in southeastern lowland of Ethiopia, central Tigray, and in Abai ዋቢ ሸበሌ gorges እና እነዚህ ሰዲመንተሪ ሮኮች በየትኛው ቦታ ላይ ነው ልናያቸው የምንችላቸው ተጋልጠው ተሸርሽረው ማለት ነው? ትግራይ ውስጥ፣ አባይ ውስጥ፣ ዋቢ ሸበሌ ቦታዎች ላይ እዛ አካባቢ ልናያቸው እንችላለን። ባዮሎጂካል ኢቨንትስ ኦፍ ዘ ሜሶዞይክ። ይሄ ስለ ሮኩ ከጨረስን ህይወት የነበራቸውስ ምን ነገሮች ነበሩ? ሜሶዞይክ ኤራ ኢዝ ኦልሶ ኖን ፎር ዘ ፕሪዶሚናንስ ኦፍ ሬፕታይሎች፣ በጣም ብዙ ሬፕታይሎች የነበሩበት ዘመን ነው። ሂውጅ ሬፕታይልስ ሰች አስ ዳይኖሰርስ ወር ዶሚናንት። ዳይኖሰሮች ኤግዚስት ያደረጉት በዚህ ጊዜ ነው ተብሎ ይታሰባል። however at the end of this era two of significant biological events occur። ነገር ግን ወደ የሜሶዞይክ ኤራ ሊያልቅ ሲል ሁለት ዋና አበይት ነገሮች ተካሂደው ነበረ። የመጀመሪያው one of the disappearance of dinosaurs፣ ዳይኖሰሮች ዲስአፒር ያደረጉ ጠፉ። ሁለተኛው ደግሞ the other was the emergence of mammal, bird and flowering planቶች። ፍላወሪንግ ፕላንቶች፣ ማማሎች፣ አጥቢ እንስሳት እና በርዶች ኤግዚስት አደረጉ መጡ ማለት ነው። ስለዚህ ዳይኖሰሮች የጠፉት ኖርማል አኒማሎች ሲመጡ። the Cenozoic era አራተኛውና የመጨረሻው ኢራ የሚሆነው ደግሞ ከ70 ሚሊዮን ዓመታት በፊት ጀምሮ ያለው የሲኖዞይክ ኢራ ነው። The Cenozoic era is the most recent geological era. Very significant structural, climate and biological events have occurred in the Horn. ይሄ የመጨረሻው አራተኛው ኢራ የመጨረሻው እንደመሆኑ አንፃር አሁን ላይ ላለው የዓለም ቅርጽ ያሉት ክሬቸር ታይፖች ምናምን ሁሉም በዚህ ኢንፍሉዌንስ ስር ያሉት ናቸው፣ ወይ ደግሞ በሲኖዞይክ ኢራ ጊዜ የተፈጠሩት ናቸው አብዛኞቹ እና ለአሁኑ ላለው ክላይሜት ትልቁን ሚና የሚጫወተው ኢራ ይሄኛው ኢራ ነው። In order to make things simple and easy comprehensible we shall discuss only ከታች እናያቸዋለን እና በዋናነት ደግሞ የሲኖዞይክ ኢራን ለሁለት እንከፍለውና ቴሪሸሪ እና ኳተርናሪ ፔሪድ ብለን በሁለት መንገድ እናየዋለን ማለት ነው። so the geological events of the tertiary period የምንለው የመጀመሪያው የሲኖዞይክ ኢራ ፓርት ሲሆን ከ7 ሚሊዮን እስከ 2 ሚሊዮን ዓመታት በፊት ያለው ነው። ኦልሞስት በጣም ትልቁን የሲኖዞይክ ኢራ ፔሪድ የሚወስደው ይሄ ቴሪሸሪ ፔሪድ የምንለው ነው። So in the tertiary period, the uplifting that began in the Cretaceous period of the Mesozoic era continued to reach its maximum height. በሜሶዞይክ ኢራ የመጨረሻው ጊዜ ወይ ደግሞ በክሪታሺየስ ፒሪድ ላይ ምንድን ነበር እየሆነ የነበረው? የሰመጠው መሬት ከፍ እያለ እየተነሳ ነበር። እሱ ኢቨንት እስከ ሲኖዞይክ የመጀመሪያው ፔሪድ እስከ ቴሪሸሪ ፔሪድ ድረስ ቀጥሎ አፕሊፍቲንጉ ትልቅ ቦታ ላይ ደረሰ ማለት ነው። ሁሉም ውሃዎች ገለል ብለው ቦታቸውን ተወስነው መሬቱም ጠፈፍ ብሎ ደረቅ አለና ከፍ like ማክሲመም ላይ ደረሰ። In Ethiopia and the Horn it's formed huge blocks of dune over the greater parts of the region እና እነዚህ ሰምጠው የነበሩ ቦታዎች ከፍ በሚሉበት ቦታ ላይ በተለያዩ የኢትዮጵያና የሆርን ኦፍ አፍሪካ ሪጅን ላይ ዱም አለ። ዱም ማለት ይሄ ኮን የሚመስል ከፍተኛ ስፍሮች ማለት ነው። እንደዚህ ኮን የሚመስሉ ነገሮች እንደ ተራራ የሚመስሉ ከፍተኛ ስፍራዎች። As the uplifting continued through time, greater cracks opened in the crust and resulted in the pouring of extensive basaltic lava known as the Trappean lava series. ይሄ የመሬት ወደ ላይ ከፍ ማለት ቀጠለና የኢንተርናል ፎርስ ሪያክሽን በጣም ሲበዛበት መሬቱ አንዴ ከፍ አንዴ ዝቅ ምናምን ሲል በመካከል ክራክ ያደርጋል። ይሄ ክራክ ደግሞ ቀስ በቀስ ከውስጡ ማንትል ውስጥ የሚገኘው እሳት ወይ ደግሞ ማግማ ማለት ነው ቀስ በቀስ ሲወጣና በላቫነት መንገድ ወደ መሬት መፍሰስ ጀመረ ማለት ነው። ይሄ ከመሬት ውስጥ እየወጣ የሚፈሰው ላቫ ትራፒያን ላቫ ሲሪስ በመባል ይታወቃል። ትራፒያን ላቫ ሲሪስ እና the lava resulted in the formation of the following things። ይሄ ላቫ ከመሬት ውስጥ ወጥቶ መፍሰሱ ለሚከተሉት አራት ነገሮች መመስረት ምክንያት ሆኗል። ለምሳሌ ኤርትራን ሃይላንድ፣ ኤርትራ ላይ የሚገኙት ሃይላንዶችን the north western highland, the south eastern highland and the Somali plateau። የሶማሊያ ፕላቲው ሳውዝ ኢስተርን ማለት እዚህ ኦጋዴን በደቡብ ምስራቃዊ ቦታ የሚገኙ ኢትዮጵያ ቦታዎች፣ በኖርዝ ዌስተርን ማለት ደግሞ በሴንትራል ትግራይ እና በዌስት በኩል ዌስተርን ሳይድ ኦፍ ትግራይ ላይ የሚገኝ ቦታ ነው። እንዲሁም ደግሞ ኤርትራ አካባቢ ላይ የሚገኙ ሃይላንዶች መመስረት ዋናው ሚና ተጫውቷል። ትራፒያን ላቫ ሲሪስ ወይ ደግሞ በቴሪሸሪ ፔሪድ ኦፍ ሲኖዞይክ ኢራ ላይ ሲፈስ የነበረው ላቫ
As the cracking continued during the period, it formed the Great East African Rift Valley System, of which the Ethiopian Rift Valley System is part of it. ይሄ የመሬት መሰንጠቅ በጣም ከፍተኛ ደረጃ ላይ ሲደርስ ወይ ደግሞ በጣም እየተሰነጠቀ ስፋቱም ርዝመቱም እየጨመረ በሚሄድበት ጊዜ አሁን ላይ የምስራቅ አፍሪካ ትልቁን ስምጥ ሸለቆ ለመመስረት መሰረተ ማለት ነው። እና የዚህ ኢትዮጵያም የዚህ ስምጥ ሸለቆ አባል ናት። ምክንያቱም በኢትዮጵያ አቋርጠው የሚያልፉ ለሁለት ኢትዮጵያን ሰንጥቋት ነው የሚያልፈው እና ኢትዮጵያ ውስጥ ብቻ 1700 ኪሎ ሜትር ያህል ርዝመት ያለው ስምጥ ሸለቆ ነው። ስምጥ ሸለቆ በኳተርናሪ ነው ወይስ በቴርሼሪ ፔሪድ ኦፍ ሲኖዞይክ ነው የተመሰረተው ከተባልን እንዳትረሱ በቴርሼሪ ፔሪድ ነው። ላቫውስ መቼ ነው የፈሰሰው ከተባልን እሱም በቴርሼሪ ፔሪድ ነው። ጂኦሎጂካል ኢቨንትስ ኦፍ ኳተርናሪ ፔሪድ ከዛ በኋላ እስከ 2 ሚሊዮን እስከ ቅርብ ዓመታት ድረስ ባለው ጊዜ ደግሞ ኳተርናሪ ፔሪድ ኦፍ ሲኖዞይክ ኢራ ስንለው ኳተርናሪ ፔሪድ ደግሞ ምን ማለት ነው? በኳተርናሪ ፔሪድ ጊዜ ደግሞ ምን እንደተካሄዱ እኒ The Afar Forest extended into Djibouti. አፋር ላይ የሚገኘው ፎረስት ወደ እስከ ጅቡቲ ድረስ ኤክስቴንድ አደረገ ወይ ደግሞ ተጓዘ። and act volcano of ኤርታሌ in አፋር አፋር ላይ የሚገኘው አሁን የኤርታሌ ማለት ነው ያኔ ነው የፈነዳው ወይ ደግሞ አክቲቭ ሆኖ መገንፈሉን የጀመረው ያኔ ነው። The dormant volcano mountain of ፈንታሌ in eastern ኦሮሚያ ሌላው surface of the earth ላይ መፍሰስ ያልጀመረው ነገር ግን ኤግዚስት እንደሚያደርግ የተረጋገጠው ዶርማንት ማለት አንድ ጊዜ ይፈነዳና ከዛ ለብዙ ዓመታት ያልፈነዳ ወይ ደግሞ ስቲል ኤግዚስት ሆኖ ቅርብ ሆኖ ለመሬት ግን ደግሞ ያልፈሰሰ ማለት ነው። እንደሱ አይነት ቮልኬኖ ደግሞ በፈንታሌ ኢስተርን ኦሮሚያ አካባቢ ተፈጠረ። በአራተኝነት ደግሞ ኤክስቴንሲቭ ላቫ ፊልድ ኦፍ መተሃራ ላይ የሚገኘው የላቫ ፊልድ ኤግዚስት አደረገ። በኳተርናሪ ፔሪድ ጊዜ እንዳያችሁት ስለ በቮልኬኖ ነው ዲል የሚያደርገው ከአፋር ፎረስት በስተቀር። ቮልኬኖ ኦፍ ኤርታሌ ተመሰረተ ፈነዳ ማለት። ከዛ ደግሞ ዶርማንት የሆነ ቮልኬኖ ተመሰረተ ፈንታሌ ላይ። ኤክስቴንሲቭ የሆነ ላቫ ደግሞ መተሃራ ላይ ፍሎ አደረገ ማለት ነው። ስለዚህ በኳተርናሪ እና በቴርሼሪ ፔሪድ የተመሰረቱትን የተለያዩ ነገሮች እንዳትረሱ። ክላይሜቲክ ኢቨንትስ ኢን ሲኖዞይክ ኢራ ክላይሜቱስ ምን ይመስል ነበር በሲኖዞይክ ኢራ? In addition to the geological events that happened in the period, a significant change of climate took place in the Horn and Ethiopia. ከተለያዩ ምንድነው ከተራራዎች ከስምጥ ሸለቆዎች ከቮልኬኖ በተጨማሪ ደግሞ የክላይሜት ቼንጅም ነበረ። A massive flood called the pluvial period occurred. ሌላው ፍሉድ ነበረ። ይሄ ምንድነው በጣም ከመጠን በላይ የሆነ የውሃ ዝናብ በብዛት ሲፈስና ምንድነው ሲዘንብና ብቻ የመሬት መጥለቅለቅ ነበረ። እና ደግሞ the flood formed a deep gorges, moraines and lacustrine deposits. በዚህ ከፍተኛ የመሬት መጥለቅለቅ ደግሞ የተለያዩ ሪዛልቶች ይዞ ነበር የመጣው። This flood formed deep gorges, moraines and lacustrine deposits ማለትም የተለያዩ ገደሎች ግላሽየሮችን ከነበሩበት ማውንቴን ሙቭ በማድረግ ዌይ አድርጎ ምንድነው ከግላሽየር ማለት የበረዶ ግግር በተራራዎች እና በተለያየ ቦታ ላይ የሚፈጠር ነው። የእነሱ መቅለጥና ዋሻዌይ መሆን እንዲሁም ደግሞ ከሌኮች አጠገብ የሚጠራቀሙ የተለያዩ ዲፖዚቶች እንዲመሰረቱ ምክንያት ሆኗል። ይሄ ፕሉቪያል ፔሪድ ወይ ደግሞ የመሬት መጥለቅለቅ ጊዜ። One good example of the deep gorges formed as a result of the flood is አባይ ጎርጅ። የአባይ ገደል በዛን ጊዜ ከተመሰረቱት ገደሎች መካከል ወይ ደግሞ በዚህ የመሬት መጥለቅለቅ መካከል ከተመሰረቱት ገደሎች መካከል አንደኛው ነው እንዳትረሱ። Deep gorges of አባይ It's believed that Lake Langano, Lake Abjata, Lake Shala and one sheet off during the time of the pluvial period. And same believed the lakes of the Abaya and Jamo. Okay. በፕሉቪያል ፔሪድ ጊዜ የበዚህ መጥለቅለቅ ጊዜ ማለት ነው ሌክ ላንጋኖ አብያታና ሻላ አንድ ሌክ እንደነበሩ ነው የሚነገረው። እንዳሁኑ ለየብቻ ራሳቸውን የቻሉ ሌኮች ሳይሆኑ አንድ ላይ የተገጣጠሙ ትልቅ ሌክ ነበሩ። ሌላ ደግሞ አባያና ጫሞም ራሳቸውን የቻሉ ሳይሆኑ አንድ ላይ የተያዙ ሌክ እንደነበሩ ይነገራል። So today the lakes are widely separated. ቢሆንም ግን እነሱ ድሮ የተያዙ ናቸው ተብሎ ቢታመንም አሁን ላይ ግን እነዚህ ሌኮች ተራርቀው ለየብቻቸው የሚገኙ ሌኮች ናቸው። እንዳትረሱ ላንጋኖ አብያታና ሻላ አንድ ላይ እንደነበሩ ነው የሚታሰበው። አባያና ጫሞም አንድ ላይ እንደነበሩ አሁን ግን አንድ ላይ አይደሉም። Cenozoic era in its quaternary period assumed to be the period in which modern man evolved. እና አሁን ላይ የሚገኙት ሆሞ ሳፒን ተብሎ የሚታወቁትን ሞደርን ሂውማን ቢንጎች ኢቮልቭ ያደረጉት
በሲኖዞይክ ኢራ ነው ይላሉ። So here is simplified presentation of the rock profiles in Ethiopia and the Horn. ርዕሳችንን ጨርሰናል። ሰምራይዝ ለማድረግ ያህል በሲኖዞይክ ሜሶዞይክ እና በተለያዩ የኢራዎች ላይ የተመሰረቱ የሮክ ፕሮፋይሎችን እንመልከት። በሲኖዞይክ ኢራ በዋነኝነት ኢግነስ ሮኮች የተመሰረቱበት እንደሆነ ተናግረናል። ስለዚህ በተለይም ደግሞ በኳተርናሪ ፔሪድ ሪሰንት ላቫ ዲፖዚቶች ሲሆኑ ልክ እንደ ኤደን ላቫ ዲፖዚት ነው። በቴርሸሪ ፔሪድ ደግሞ ቅድም ምንድን ነበር ያለው ትራፒየን ላቫ ሲሪስ ምናምን ኢቮልቭ ያደረገበት ነው። ስለዚህ ሲኖዞይክ ላይ ዋናው ምንድን ነበረ? ኢግነስ ሮክ። ከኢግነስ ሮክ ደግሞ በኳተርናሪ ጊዜ የኤደን በቅርብ ጊዜ ማለት ነው የኤደን ላቫ ሲሪስ፣ በቴርሸሪ በጥንታዊ የሲኖዞይክ ኢራ ደግሞ የትራፒየን ላቫ ሲሪስ ማለት ነው። በሜሶዞይክ ኢራ ደግሞ አፐር ሳንድስቶን፣ ሂንታሎ እና አዲግራት ብለን ለሶስት ከፍለናቸዋል። አዲግራት ኦልደስት ኦፍ ከሜሶዞይክ ውስጥ ኦልደስቱ እና በትራሺክ ፔሪድ የተመሰረተው ነው። ሂንታሎ ደግሞ በመካከለኛው በጁራሺክ ፔሪድ የተመሰረተው ነው። አፐር ሳንድስቶን ደግሞ ለሜሶዞይክ ያንገስት ወይ ደግሞ ክሪታሸስ ፔሪድ ላይ የተመሰረተው ነው። በሜሶዞይክ ኢራ ደግሞ ጀነራሊ ምን አይነት ሮክ ነበረ ከተባለን ሴዲመንታሪ ሮክ ኦፍ ዲፍረንት ፔሪድስ፣ ሴዲመንታሪ ሮክ ነው በዋነኝነት። ቤዝመንት ኮምፕሌክስ ሮክ የምንለው ደግሞ መጀመሪያ ላይ ያየ ነው የፕሪካምቢራን ኢራ ላይ የነበረው ነው ቤዝመንት ሶይል ሮክ። እንዲያውም የአዲግራት ምናምን ላይ አሁን ላይ ተጋልጦ ይገኛል ያለው ማለት ነው። ቤዝመንት ኮምፕሌክስ ኦር ኦልድ ክሪስታሊን ሮክ በመባል ይታወቃል። የቀረን አንድ ኢራ ነበር፣ እሱም ፓሊዞይክ ነው። ፓሊዞይክ ላይ ምንም አይነት ሮክ ፎርሜሽን አልነበረም። ለዛሬ የነበረን ርዕስ ይህን መስል ነበረ። ሁላችሁም ላይክ እና ሰብስክራይብ ማድረግ እንዳትረሱ። አመሰግናለሁ። ቻው ቻው።